ትግል ያለት ማለት ነገልጠልን ወደው ይያዝ። እሺ ስሜ ጋትሎክ ቦምፓል ይባላል። የጋነግ ሊቀመንበር ነኝ። እንግዲህ እንደምናየው ታጣቂዎች አሉና እንግዲህ የትጥቅ ትግል ጀመረበት ሁኔታ ነበር መሰል ጋነግ ነው። እንዴት ወደ ትጥቅ ትግል ገባ? አሁንስ እንድትመለስ የሚሆን ያብራሩ። ትግል የገባንበት ምክንያት በነበረው ሁኔታ ምቹ ሁኔታ ባለመኖሩ ነው። ትግል የገባነው የህዝብ ጥያቄዎች አንግበን ነው ወደ ትግል የገባነው እና አስገዳጅ ሁኔታዎች ስለነበሩ እና ለዛ ነው ትግል የገባነው። እያብራሩልን እዚህ ጋር ያብራሩልን ወደ ትግል እንዴት እንደገባችሁ ከዚያ ወደዚህ እንዴት እንደተመለሳችሁ ጠቅላላ አድርጎ እዚህ ጋር ያስተላልፉት መልዕክት ይግለጽ። በዋናነት ወደ ትግል የገባነው እንደተናገር ነው በዚህ በሀገር ውስጥ እንደ ሰላም መንገድ በዲሞክራሲያዊ መንገድ ለመታገል ሞክረናል። ያው ምቹ ሁኔታ ባለመኖሩ ወደ ትግል የገባንበት ሁኔታ አለ። ግን ቢሆንም እንደገና እንደ ድርጅት ተነጋግረን ምቹ ሁኔታ ባይኖርም ትግል አዋጭ አይደለም፣ ተመልሰን በሰላም መንገድ እነዚህ ማነቆዎች ቢኖሩ በሰላም መንገድ እንታገልባቸዋለን እንደሚል ውሳኔ ላይ ነው የደረስነው። ሌላ ደግሞ ይህን ውሳኔ ላይ እንድንደርስ የገፋፋን ነገር በጠቅላይ ሚኒስትሩ በኩል ያየነው የሰላም ቁርጠኝነት መነሻ በማድረግ ነው። ስለዚህ እንደገና እንየው፣ ጠቅላይ ሚኒስትራችን ለሰላም ቁርጠኛ ስለተነሱ ተመልሰን በሰላም መንገድ እንታገል፣ ያሉ የህዝብ ጥያቄዎችን በሰላም መንገድ ሊመለሱ ይችላሉ፣ በተለይ የዲሞክራሲ የእኩልነት እና የልማት ጥያቄዎች፣ እነዚህ መሰረታዊና የህገ መንግስታዊ ጥያቄዎች ስለሆኑ መፍትሄ ያገኛሉ ብለን ነው ወደ ሀገር ውስጥ የገባ ነው። ምናልባት የክልሉ መንግስት ለአድራ ያደረገላቸው አቀባበልስ ምን ይመስላል? በክልሉ በኩል የተደረገውን አቀባበል የሚመዘገን ነው። ቁርጠኝነታችሁ አሳይቷል። ምክንያቱም ከአዲስ አበባ ጀምሮ እስከዚህ ስንደርስ ወጪዎች በክልሉ በኩል ሲሸፈን የነበረው የተወሰነ በመከላከያ ሚኒስቴርም ተሸፍኗል። ብዙዎች እዚህም ሲንደርስ ጥሩ አቀባበል አድርጎልናል። አሁን ማረፊያን አዘጋጅቶልናል። ሰራዊቶቻችን ተቀብሏል። አሁን እንደሚታያቸው ሮድ ማሰልጠኛ ገብቷል። አሁን ነገ ወይ ከነገ ወዲያ ስልጠና የሚጀመርበት ሁኔታ ነው ያለው እና በጥሩ ሁኔታ እየሄድን ነው ያለው። ምን ያክል ናቸው አባላቶቹ አሁን ስልጠና የሚያገኙት? በቀጣይ አሁን የነበረን አባላትን በአጠቃላይ 1532 አባላት ነበረ። ግን አሁን ለጊዜ የገቡ እየተንተባተቡ ስለሆነ አጠቃላይ አባላት ምክንያቱም በድር ሰራዊት ውስጥ ያለ ዝም ብሎ አባል አለ። እነዚህ አሁን ማሰልጠኛ ውስጥ የሚገኙ አሁን ከአመራሩ ጭምር ወደ 200 ይሆናሉ። ግን ሌላ የሚገቡ ሰዎች አሉ። ኮሚኒኬት ያደረግን ይገኛለን እና በዛ ሁኔታ ላይ ነው። ወደ ስልጠና ሲገቡ የነበራቸውን ትጥቅ በምን ሁኔታ ላይ ነው አሁን በምን ሁኔታ ላይ ሆኖ ነው የገቡት ማለት ይቻላል? እስኪ ዛ ከሚያደርጉ የነበራቸው ትጥቅን አስረክቧል። ምክንያቱም ትጥቅ ሳታስረክብ ወደ ሰላም መምጣት ከባድ ነው። አስተረክቧል። ሌላ ደግሞ አስረድተናቸዋል፣ ነገረናቸዋል። አሁን ትጥቅ አስተረክበን ማለት ትግል አቆመናል አይደለም። አንድ ህዝባችን የልማትና የዲሞክራሲና የእኩልነትን ተጠቃሚ እስከሚሆን ድረስ ትግሉ ይቀጥላል እና በትጥቅ ሳይሆን በሰላም መንገድና በዲሞክራሲያዊ መንገድ መታገል አለብን ብለን ስላሳመናቸው ሊገቡ የቻሉት። የሚጨምረው ነገር አሁን ሰላም ተቀብለናል። ሰላም ስንቀበል አንገበን ያዝነው የህዝብ ጥያቄ ተመልሷል ማለት አይደለም። ሰላም የተቀበልነው ቅድሚያ ሰላም ይቀደማል ብለን ነው። ከዛ ከሰላም በኋላ እነዚህ መሰረታዊ የህዝብ ጥያቄዎች መመለስ መቻል አለበት። እንደ ክልል ለክልሉ መንግስትም ይሄ ነገር ማሳወቅ አለብኝ። ስለዚህ መሰረታዊ የህዝብ ጥያቄ ከክልሉ አቅም በላይ ከሆነ ይሄ ክልሉ አቅም ታይቶ የሚታይበት፣ ግን መሰረታዊ የሆነ የህዝብ ጥያቄ በተለይ የእኩልነት ጥያቄ ምላሽ ማግኘት አለበት። እሱን ሌላ ደግሞ ለጠቅላይ ሚኒስትራችን እርስዎ በማመን
እና በርሶ ላይ ያየነው ቁርጠኝነት ለሰላም ዙሪያ በማየት ነው እዚህ የገባ ነው እና እንደ ግለሰባን የሚናገረው በጠቅላይ ሚኒስትሩ ላይ አድናቆታለኝ ልክ ስልጣን እንደያዙ ጋምቤላ ክልል ሲመጡ በመጀመሪያ ጊዜ ነው የአገራችን መሪ ጋምቤላ ላይ አድሮ ውሎ ሲዳዩት በእሳቸው ጊዜ ነው ስለዚህ ያኔ ነገር ሳይ ጠቅላይ ሚኒስትሩ የጋምቤላ ችግር ይፈታሉ የሚል እምነት ነበር ሙሉም አሁንም ቢሆን እምነትም አልጠፋብኝም ስለዚህ ይህ ነገር ቢቀጥልና ሰላም ስለመጣ ብቻ ነገሮች መቆም የለበትም ቀጣይነት ምክንያቱ ጋምቤላ ከነበሩ የዋላ ቀር ክልሎች የሚባሉ ክልሎች አንዱ ይበልጣን ወደ ዋላ ይቀርቹ ጋምቤላ ናት ስለዚህ አንድ ለሀገራችን በሀገራችን ላይ የሚደረገው የሰላምና የልማት ሩጫ የጋምቤላ ህዝብ ወራል መቀረት የለበትም እንደበፊት የሰላምና የልማትን ተጠቃሚ መሆን አለበት ካሁን በኋላ የዋላ ቀር ክልል እንድንባል አንፈልግም ለዛ ነው ሰላም የመረጥነው ስለዚህ ጠቅላይ ሚኒስትር ለአንድ ቀን ብቻ የጋምቤላ ጉዳይ አሁን የሀገር ውስጥም የሀገር ውጭም ጉዳዮች እንዳሉበት እናቃለን ግን የጋምቤላ ጉዳይ መፍትሄ ቢገኝ ጥሩ ነው በተለይ የህዝብ ጥያቄ የልማት ጥያቄ አሁን ይሄ ሁሉ ለመሬት ይያለን በቂ ውሃም ይያለን ህዝብ ደሞ በራብ የሚራብበት ሁኔታና የሚጣምበት ሁኔታ አለ ስለዚህ ይሄን ሁሉ ሀብት ያለን ተጠቃሚ ማኑበት ሆነ ጥሩ አይደለም ለዘላቂ ሰላም ይሄን ስራ መሰራት አለበት የሚል ሐሳብ አለኝ እና በአጠቃላይ ያለው ሁኔታ የሚመዘገን ነው በፌደራል መንግስትና ክልል ደረጃ ያለው ነገር የተደረገውን ስራ በጣም የሚመዘገን ነው እና በዚህ አመሰግናለሁ